si Diaspori. Dino. Ayaru sama cesta. Dan agaru ndeta imaj. Ha? Za bakram tbaradu. በበጋ ሰዓት የሆነ ፀሐይ ስለሚደበልባችሁ አይደል ለዚህ መታችሁ 13 ወር ጸጋችንን ተካፈሉት ልዩ እሺ ምን ይነልሽ አንዴ ድረም መጥራይ በደረቁ 75 ብር አሪ በደረቁ አይ ደርቦና ሰራ 50 ብር ለማጥፈርሽ 50 ብር ለማጥፈርሽ 45 ብር በደረቁ ጫስ 50 ብር በደረቁ 60 ብር ለማወረዱ 85 ብር ለማጥፈርሽ 75 ብር ለማጥፈርሽ 70 ብር አመጪ በሰለ 70 ብር ኦራማ ያርቡ 38 ብር ጉርድ 8 ብር 30 ብር ለማወረዱ 41 ብር ገብረጨው በሚጥሚጣ 10 ብር ዋት በዝንጅብል 3 ብር ህዋት በጦስኝ 4 ብር ጃዋር እንደወረደ ለብር ጠናይ ኮረንቲ 1 ብር 50 ሳንቲም ባዲም በድሮ 1 ብር 25 ሳንቲም ኦዲድ በስኳር 1 ብር 25 ሳንቲም